ወንዶች ብሄራዊ ቡድን ምሽሶ ሳዕለይ አዲስ አበባ ይገባል ተብሏል በሲገባም እጅግ በጣም ደማቅ አቀባበል ይደረግለት አለው የተባለው የኢትዮጵያ ወንዶች ብሔረ ቡድን እንግዲህ ለ223 የአፍሪካ ዋንጫ ለማለፍ የማጣሪያ ጨዋታውን እያደረገ ነው የሚገኘው ትናንትና ምሽትም ያልተጠበቀ ውጤት አስመዘግበዋል እንግዲህ ግብፅን ሁለት በሆነ ውጤት አሸንፏል እንግዲህ ዛሬ ብሔራዊ ቡድኑ አዲስ አበባ ሲገባ ምሽት ላይ ደመቅ ያለ አቀባበል እንደሚ የሚደረግ ለት የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል ሌላው መረጃችን የኢትዮጵያ ሴቶች ብሔራዊ ቡድን ነገ ለደረጃ ጨዋታ ያደርጋሉ እንግዲህ የኢትዮጵያ ሴቶች ብሔራዊ ቡድን በዩጋንዳ አዘጋጅነት እየተካሄደ ባለው የሴ ካፋ ወንጫ ለፍጻሜ ሳይደርሱ ቀርተዋል ትናንትና በብሩንዲ አንድ ጨዋታው ላይ ማለት ነው ከአዘጋጇ ዩጋንዳ ጋር ተጫውተው አንድ ለዜሮ በሆነ ውጤት ተሸንፈው እንግዲህ ለፍጻሜ ሳይደርሱ ቀርተዋል ስለዚህ በደረጃ ጨዋታ ከብሩንዲ ጋር እንደዚሁ ጨዋታቸውን ያደርጋሉ ለዋንጫ ግን ታንዛኒያ ና አዘጋጇ ዩጋንዳ እንደዚሁ በተመሳሳይ ነገ ጨዋታቸውን የሚያደርጉ ነው የሚሆነው ወሌላው መረጃችን ሀያ ሁለተኛው የአፍሪካ አትሌቲክስ ሻምፒዮና በሞርሽስ እየተካሄደ ነው የሚገኘው ዛሬም በርከት ያሉ ጨዋታዎች ውድድሮች ተደርገዋል ከተደረጉ ውድድሮች መካከል በ3000 ሜትር መሰናክል ኢትዮጵያ የወርቅና የብር ሜዳሊያ ማግኘት ትችላለች በሀይለ ማርያም አማረ ና በታደሰ ታከለ አማካኝነት ማለት ነው ሀይለ ማርያም እንግዲህ ርቀቱን ለማጠናቀቅ 8 ከ27 ከ38 ታደሰ ታከለ ደግሞ 8 ከ28 በመግባት የብር ሜዳሊያውን ለኢትዮጵያ አስገኝቷል ማለት ነው በዚሁ ሌላኛው አትሌቲክስ መረጃችን ስናልፍ የ15ተኛው የሞሆ የሞሀ አዲስ አበባ ግማሽ ማራቶን የታችን እሁድ ይደረጋል መነሻውን ፒያሳ መዳረሻውን ደግሞ አበበ ስታዲየም በማድረግ ነው የሚደረገው ይህንን የተከታተለው ባልደረባችን አብርሃም ባደረሰን መረጃ ማለት ነው የአዲስ አበባ ቴክስ ፌዴሬሽን ዛሬ ጋዜጣዊ መግለጫ ሰጥቶ ነበረ የፌዴሬሽኑ ፕሬዚዳንት አቶ ቢኒያ የአመቱ የመጨረሻ የጎዳና ውድድር መሆኑን እና እንዲሁም ደግሞ ከ16 ክለቦች ና 57 የግል ተወዳዳሪዎች እንዲሁም ደግሞ የአንጋፋ ተወዳዳሪዎችን ጨምሮ 212 የወንድ እንዲሁም ደግሞ 71 ሴት ተወዳዳሪዎች በአጠቃላይ 283 አትሌቶች የሚሳተፉበት እንደሆነ ና ከወትሮ በተለየ መልኩ ለተወዳዳሪዎችም የሽልማት መጠ ቀኑን በማሳደግ ለወጣት አትሌቶች የውድድር እድል የመፍጠር አላማን ያነገበ እንደሆነ እንዲሁም ፕሬዚዳንቱ ተናግረዋል ማለት ነው እንግዲህ አጠቃላይ የውድድሩ ቦታ ርቀት በአለም አቀፉ የውድድር ስታንዳርድ ደረጃ መነሻ አድርጎ የተመረጠ መሆኑን ከመነሻው እስከ መድህን ያለም ትምህርት ቤት ድረስ ያለው የውድድሩ ስፍራ ማለት ነው የበለጠ አትሌቶች ለአትሌቶች ምቹ እንደሆነ የገለጹት ደግሞ እንዲሁ እሳቸው ናቸው መዲና አካላት የአየር ንብረት መነሻ ባደረገ መልኩ ውድድሩ ከማለዳው አንድ ሰዓት ይጀምራል ነው የተባለው ፌዴሬሽኑ እንግዲህ በአጠቃላይ አስራ አምስተኛው የሞሆ አዲስ አበባ ግማሽ ማራቶን ውድድር ለአሸናፊዎች አትሌቶች ና ለኮከብ አሰልጣኞች የሰማኒያ ሺ ብር የገንዘብ ሽልማት መመደቡን በመግለጫው እንደዚሁ አሳውቋል ማለት ነው ሌላኛው እና የመጨረሻው መረጃችን አንደኛው ሀገር አቀፍ የኢትዮጵያ ኦሎምፒክ ውድድር በሀዋሳ ላለፉት ሁለት ሳምንታት ሲካሄድ ሰንብቶ ነበረ እንግዲህ አሁን ላይ ተጠናቋል አዲስ አበባ ደግሞ አርባ አራት የወርቅ ሰላሳ የብር እንዲሁም ደግሞ ሰላሳ አራት የነሀስ ሜዳሊያ በድምሩ መቶ ስምንት ሜዳሊያዎችን በመሰብሰብ ውድድሩን በበላይነት አጠናቃለች የኦሮሚያ ክልል ደግሞ ሀያ ስምንት ወርቅ ሀያ አራት ብር አስራ አምስት የነሀስ ሜዳሊያ ጣሊያ በድምሩ 67 ሜዳሊያዎችን በመሰብሰብ ሁለተኛ ደረጃን ይዞ ሲያጠናቀቅ ደቡብ ክልል 10 ወርቅ 11 ብር 14 ነሶችን በመያዝ በአጠቃላይ 35 ሜዳሊያዎችን በመሰብሰብ የሶስተኛ ደረጃን ይዞ አጠናቋል አዲስ አባን በመወከል የተሳተፈው ሉካን ቡድን እንግዲህ የፊታችን ሁድ ለክ 8 ሰዓት ላይ በከንቲባ ጽፈት ቤት የአቀባበልና የሽልማት ፕሮግራም እንደሚደረግለትም እንደዚሁ ታውቋል ማለት ነው ወደ ሌላዎች የውጭ መረጃዎች ስናልፍ አጫጭር መረጃዎች ቡድን ቀዳሚ ላርክ ፒስጂ አሰልጣኝ ማርሾፖቻች ነው ጋር ሊለያየ ነው የሚሉ መረጃዎች በስፋት ሲወጡ ነው የሚገኙት ከአንድ ሰዓት በፊት በወጣ መረጃ እንግዲህ የፖቸቲኖ ምትክ ይሆናል ተብሎ የተጠበቀው ፈረንሳዊ አሰልጣኝ ዚነዴን ዚዳን ነገውሉን ለማጠናቀቅ ወደ ካታር መጓዙን ኦል ፉትቦል ይዘት ተወጣው መረጃ አስነብቧል ፈረንሳዊ አሰልጣኝ እንግዲህ ስራውን የጀመረው የአሰልጣኝነት ስራውን እንደምናስታውሰው ሁለ 1 ላይ ራፋኤል በናይትዝን በመተካት ነበር በስፔኑ ክለብ ሪያል ማድሪድ የጀመረው ማለት ነው በአሰልጣኝነት ጊዜውም በማድሪድ ቤት ጥሩ ስኬታማ ጊዜን አሳልፏል በተከታታይ ሶስት ጊዜም የሻምበስ ሊግ ዋንጫን ማንሳቱን እናስታውሳለን ለፒስጂ ጥሩ ምርጫ መርጧል እየተባለ ነው የሚገ የሚገኘው በያዝነው ሳምንት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን እንግዲህ ዳን ወደ ሀገሩ መመለስ አለበት ሲሉ ነበረ የተናገሩት ፕሬዚዳንቱ እንግዲህ ባ ምባፔ አዲሱ ውል መፈረም ትልቅ አስተዋጽ አድርጓል እየተባለ ነበረ በተጫዋችነት ዘመኑም እንዲሁም ነው አሰልጣኝነቱም አድናቂ ነኝ ያሉት ፕሬዚዳንቱ እንግዲህ ወደ ሀገሩ ተመልሶ የፈረንሳይን እግር ኳስ ከፍ ማድረግ አለበት እየተባለ ነበረ እንግዲህ ይህ ነገር እውን ሊሆን የተቃረበ ነው የሚመስለው ሌላው መረጃችን እንግዲህ የተጫዋቾች ዝውውርን ይመለከታል እንግዲህ ዛሬ የተጫዋቾች ዝውውር በይፋ ተከፍቷል ቼልሲ አንድሪያስ ክርስቴንስን ጋር እንደዚሁ ሆ መለያየቱ ይፋ እየተደረገ ነው የሚገኘው ዴንማርካዊ ተጫዋች እንግዲህ በነጻ ተጫዋቾች የዘወሩ መስኮት በቀጣይ ጥቂት ቀናት ውስጥ በይፋ የስፔኖን ክለብ ባርሴሎናን ይቀላቀላል እየተባለ ነው የሚገኘው ተጫዋቹ የውድድር አመቱን ከመጠናቀቁ አስቀድሞ ከባርሴሎና ጋር ከስምምነት ደርሷ ስለዚህ ይህ ተጫዋች እንግዲህ በቀጣይ ቀናቶች ውስጥ ወደ ካምፕ ነው እያቀናል ማለት ነው በነፊካ ለሊቨርፑል ለዳርዊን ኑኔዝ ያቀረበውን ጥያቄ ተቀብሏል ሊቨርፑል እንግዲህ ዳርዊን ኑኔዝን ለአምስት አመታት ለማስፈረም ማቀዱም እንደዚሁ ተሰምተዋል ሌላኛው የተጫዋቹ ፈላጊ ማንቸስተር ዩናይትድም እንደዚሁ ከተጫዋቹ ወኪል ጋር ግንኙነት ቢፈጥርም አልተሳካለትም ሊቨርፑል ጋር ያለው እውል ግን በቅርቡ ቀናት ውስጥ ይፋ ይሆናል እየተባለ ነው የሚገኘው ሌላው ዝውውር መረጃችን የባርሴሎና ሰርጅ ሮበርትን እስከ ሁለት ሺ ሀያ ሶስት የሚያቆይ አዲስ ውል ማስፈረሙን እንደዚሁ ፎ ይፋ አድርጓል ስፔናዊ አማካኝ እንግዲህ በካምፕኑ ተጨማሪ አንድ አመት የሚያቆየውን ውል ሲፈርም የደሞዝ ቅነሳ ማድርጓል ለው የተባለው ሰር ጆበርት እንግዲህ አዲስ ውል ከፈረመ በኋላ በጣም እጅጉን ደስተኛ ነኝ ሲል ተናግሯል እንግዲህ ከመጀመሪያዊ የስፖርት መረጃችን ኤዲ ንኪታ ከአርሰናል ጋር ሊለያይ ነው እየተባለ መረጃዎች እየወጡ ነበረ እንግዲህ አርሰናል በክረምቱ ከተጫዋቾቹ ከሚለያዩ ተጫዋቾች መካከል ኤዲኒኪታን በስም ዝርዝር ውስጥ አካቷል ይህ እንግዲህ ለደጋፊዎች ለአርሰናል ደጋፊዎች እጅጉን በጣም አስደንጋጭ ነበረ ምክንያቱም የ23 አመቱ ተጫዋች በኤምረት ለመቆየት ከአርሴናል ጋር የቀረበለትን የአምስት አመት ውል መቀበሉን ነበረ በሰሞኑ ይፋ የሆነው አሁን እየወጣ ያለ መረጃ ግን እጅግ የአርሰናልን ደጋፊዎች አስደንግጧል ነገር ግን አሁን ላይ ጣልያናዊ ጋዜጠኛ ፋብሪዚዮ ሮማኖ ይዞት በወጣው መረጃ አርሴናል ከተጫዋቹ ጋር አዲስ ውል ለመፈረም ስምምነ ላይ ደርሷል ውሉንም በቅርቡ ይፋ ያደርጋል ሲል ለደጋፊዎች ፎይታ ናዘል ምላሽ ሰጥቷል ማለት ነው